ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ ተከብራችሁ የዩቲዩብ ቻናል ቤተሰቦች በያላችሁበት ያለ ሰላምና ዝና ቸርነት አይለያችሁ አልኩ። እንደተለመደውም ዛሬ አንድ ቪዲዮ የምናነው ማለት ነው። ያው ሩስ ላይ እንደተመለከታችሁት ወይ ደግሞ ታይትል ላይ እንደተመለከታችሁት ዩቲዩብ አዲስ የለቀቀው ነገር አለ። እሱን የምጠቁማችሁ ማለት ነው። ያው ይሄንን አብዴት አብዛኞቻችሁ ያያችሁት ይመስለኛል። ያው ግን ኢትዮጵያ ውስጥ ለምትኖሩ ሰዎች ግን ይሄ ነገር አይሰራም ማለት ነው። እንዴትስ እንዲሰራ ማድረግ እንችላለን የሚለው ደግሞ ቪዲዮ ላይ የምናየው ነው ማለት ጓደኞቼ። እና አብዴቱ ምንድነው የሚለውን ቪዲዮ ላይ ገብተን ምናይ ይሆናል ማለት ነው። አሁን እነግራችሁም ወደ ቪዲዮ እንገባና እናያለን ማለት ነው። ወደ ቪዲዮ ከመሄድ በፊት ያው ለዚህ ቻናል አዲስ ሆናችሁ ካላችሁ ሰብስክራይብ ማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ሁኑ ማለት ነው። ማንኛውም ጥያቄ ያስተካክላችሁ ኮሜንት ላይ አስፍሩልኝ። እንዲሁም ይሄ ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ ማለት ነው። እና እሺ ወደ ቪዲዮ እንገባለን ደግሞ ወይ ደግሞ አፕዴቱ የትኛው ነው የሚለውን አብረን ምን ይሆናል ማለት ነው። ወደ ቪዲዮ እንገባለን። እሺ ጓደኞቼ ወደ ቪዲዮ ሄደናል ማለት ነው። እሺ ቀጥታ ወደ ፕሌይ ስቶር እንግባ። ደግሞ አፕዴት ከጠየቃችሁ በዛውም እንዴት አፕዴት ማድረግ እንዳለባችሁ ላሳያችሁ ማለት ነው። ያው ወደ ቪዲዮ ከመግባቴ ማለት ነው አጭር የሆነ ነገር ስለሆነ በዚሁ ጠቅሼላችሁ ልለፍ ብዬ ነው። ፕሌይ ስቶር ከገባን በኋላ ሰርች ማድረጊያውን አንዴ ነካ እናደርገዋለን። ሰርች ማድረጊያውን ከነካነው በኋላ ዩቲዩብ ብለን ሰርች እናደርጋለን። እሺ ዩቲዩብ ብለን ሰርች እናደርጋለን። ዩቲዩብ ብለን ስንጽፍ መጀመሪያ ላይ የምናገኘው አፕሊኬሽን ወይ ደግሞ የዩቲዩብ አፕሊኬሽን መጀመሪያ ላይ ይመጣልና እዚህ እንደምትመለከቱት ማለት ነው። ለኔ ኦፕን ያለኝ ለእናንተ ግን አፕዴት ሊላችሁ ይችላል። የዩቲዩብን ስሙን በመንካት እዚህ ጋር አፕዴት የሚል ካለ አፕዴት አድርጋችሁ ወደ ማሳያችሁ ስቴፕ እንሄዳለን ማለት ነው። እሺ አፕዴት ካደረግን በኋላ እሺ በማል እንወጣለን። ከዛ ቪፒኤን ናችሁን ወይ ደግሞ ማንኛውም የስልካችሁ ቪፒኤን ካለ እንከፍታለን። ያው እኔ ስለዚህ አሁን ስለማሳያችሁ ቪፒኤን ብዙ ብያችኋለሁ። ሱፐር ቪፒኤን ይባላል። በዚሁም ከፕሌይ ስቶር እናወርደዋለን። ሱፐር ቪፒኤን በሰርች እናደርጋለን። ያው እዚህ ጋር ነው የምትመለከቱት ማለት ነው። ከዛ እሱ ላይ እንገባለን። ከዛ ያው ሱፐር ቪፒኤን ብላ አውርዳችሁ ኢንስታል ማድረግ ትችላላችሁ ማለት ነው። እዚህ ጋር አንስቶል የሚላል እዚህ ጋር ኦፕን የሚላል ማለት ነው። እኔ ኦሬዲ መጀመሪያ አውርጄዋለሁ። ከዛ ሱፐር ቪፒኤን ካወረዳችሁ በኋላ እንከፍተዋለን ማለት ነው። ኦፕን የሚለውን እናካለን እንከፍተዋለን አፕሊኬሽን ማለት ነው። ትንሽ እንጠብቀዋለን። ያው ይሄ አፕሊኬሽን ስለዚህ አፕሊኬሽን ብዙ ብያችኋለሁ፣ ግን ያው ትንሽ ለመጥቀስ ያክል ይሄ አፕሊኬሽን በክፍያም ይሰራል፣ ግን ደግሞ ፍሪዎችም አሉት ወይ ደግሞ ነፃ ሀገራትም አሉት። ስለዚህ እኛ ነፃ ሀገር ነው የምንፈልገው። ነይን ኮኔክት ምናምን ልል ከመሄዳችን በፊት ምን እናደርጋለን? እዚህ ጋር የኢንተርኔት ምልክት አለች። እሷን አንዴ ነካ እናደርጋታለን። ልክ እሷን ከነካናት በኋላ እዚህ ጋር ዩኤስ የሚለውን ነካ እናደርጋለን። ዩናይትድ ስቴትስ የሚለውን ነካ እናደርጋለን፣ እንመርጥለታለን። ከዛ ልክ እንደዚህ ይመጣልኛል። ሬድ የሚላል ወይ ደግሞ ኮኔክት የሚለውን ነካ እናደርጋለን፣ በሰማያዊ ያለውን። ከዛ በማል እንወጣለን። በስልካችሁ በማላችሁ ትወጣላችሁ። በስልካችሁ በማል ካገናኛችሁት በኋላ ከዛ ትንሽ እንጠብቀውና እዚህ ጋር ይገናኝልኛል። ትንሽ እንጠብቀዋለን። ይሄው እንደምትመለከቱት የቁልፍ ምልክት መጣልኝ ማለት ነው። እኔ ተገናኝቶልኛል ማለት ነው። ካልሆነ ደግሞ ብላክ ኖቲፊኬሽን የስልካችን ሳብ በማድረግ እዚህ ጋር ሱፐር ቪፒኤን ኢዝ ኦን ካለ ተገናኝቶልኛል ማለት ነው። አሁን የምንፈልጉትን ነገር ማድረግ እንችላለን ማለት ነው። እሺ አሁን ምን እናደርግ? ቀጥታ ወደ ዩቲዩባችን እንግባ። ዩቲዩባችን አፕሊኬሽኑን አፕዴት አድርገናል። ስለዚህ ምን እናደርጋለን? ቀጥታ ወደ ዩቲዩብ አፕሊኬሽን እንገባለን። እሺ ወደ ዩቲዩብ አፕሊኬሽን ከገባን በኋላ አንድ ቪዲዮ ነክተን እናያለን። አንድ ቪዲዮ እንክፈት። እዚህ ጋር እንደምትመለከቱት ቪዲዮ እየተጫወተ ነው ወይ ደግሞ ቪዲዮ እያዩት ነው ያሉት ማለት ነው። ከዛ ምን እናደርጋለን? በመሀሉ በስልካችሁ በመሀሉ እንወጣለን። እንደምትመለከቱት ቪዲዮ እየተጫወተ ነው፣ አልተቋረጠም ማለት ነው። መዝጋት ስንፈልግ እዚህ ጋር ኤክስ የሚለውን መንካት እንችላለን ማለት ነው። ይሄ ነገር በዩቲዩብ አይቻልም፣ ግን አሁን አዲስ አፕዴት የመጣ ነው። ኢትዮጵያ ውስጥ ለምትኖሩ ልጆችም አይሰራም። ይሄ ነገር እየሰራው ያለው ውጭ ሀገር ላይ ላላችሁ ልጆች ይሰራላችሁ። ኦሬዲ ያያችሁት ይመስለኛል። ግን ያላያችሁት ወይ ደግሞ ኢትዮጵያ ውስጥ ለምትሰሩ ሰዎች ደግሞ ቪፒኤን በመጠቀም ይሄን ነገር አሁን አዲስ ያወጣውን አፕዴት መጠቀም እንችላለን ማለት ነው። እዚህ አፕሊኬሽን ላይ ገብተን ሆም ፔጅ ላይ እንደዚህ ወተን ሌላ ነገር መጠቀም እንችላለን፣ ወይ ደግሞ ባክግራውንድ ላይ እንዲጫወት ማድረግ እንችላለን ቪዲዮ ማለት ነው። አሁን ሌላ ስራ መስራት እንችላለን ከፈለግን ማለት ነው። አሁን ለምሳሌ ላሳያችሁ። ወደ ፕሌይ ስቶር ልግባ። ከዛ ወደ ለዝም ላሳያችሁ ለማሳየት ያክል ነው። እዚህ ጋር እንደምትመለከቱት ሌላ ስራ መስራት እችላለሁ፣ ቪዲዮ እየተጫወተልኝ ማለት ነው። ቪዲዮ ማስፋት ከፈለግን እዚህ ጋር ነካ በማድረግ እቺኛውን በመንካት ቪዲዮ ማስፋት እንችላለን። ማቆም ከፈለግን እቺኛውን ነክተን ማቆም እንችላለን። ኔክስት ማድረግ ከፈለግን እቺኛውን ነክተን ኔክስት ማድረግ እንችላለን ማለት ነው። ቪዲዮ እናስፋው። ወደ ዩቲዩብ ወስደናል። ምንም ሳይቋርጥ ነው የሚወስደን። እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ጓደኞቼ። ዩቲዩብ አዲስ የለቀቀው አፕዴት ይሄ ነው ማለት ነው። እሺ ጓደኞቼ የዛሬ ቪዲዮ ይሄን ይመስል ነበር ጓደኞቼ። እስከመጨረሻው አብሬያችሁ ነበርኩት። ሬሻድ ነበርኩኝ። ያው እንደተለመደው ቻናል ላይ አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ሁኑ። ማንኛውም ጥያቄ ያስተካክላችሁ ኮሜንት ላይ ማስፈራችሁ እንዳትረሱ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ያለ ሰላም እና ቸርነት አይለያችሁ። ልክ ሰናበታችኋለሁ። መልካም ጊዜ ይሁንላችሁ።